የኤርፖርት ከተማ ሊገነባ ነው። የኢትዮጵያ ኤርፖርቶች ድርጅት ከአዲስ አበባ ውጪ ለመገንባት ካሰበው ግዙፍ ዓለም አቀፍ ኤርፖርቶች ጋር ተያይዞ ራሱን የቻለ በአይነቱ የመጀመሪያ የሆነ የኤርፖርት ከተማ ለመገንባት እንቅስቃሴ እየተደረገ እንደሆነ ተገልጿል። ባለፈው ሳምንት አዲስ አበባ ውስጥ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የስብሰባ ማዕከል በተካሄደው የኤርፖርት መሰረተ ልማትና ጥገና ጉባኤ ላይ መስከረም 11 ቀን 2008 ተመረጥ የመክፈቻ ንግግር ያደረጉት የትራንስፖርት ሚኒስትሩ አቶ ወርቅነህ ገበየው ኢትዮጵያን የአፍሪካ የአየር ትራንስፖርት ማዕከል የሚያደርግ ግዙፍ ዓለም አቀፍ ኤርፖርት በአዲስ አበባ አቅራቢያ እንደሚገነባ ገልጸው የመሰረት ድንጋዩ በቅርቡ እንደሚጣል አስታውቀዋል። አዲስ የሚገነባው ኤርፖርት በአመት 120 ሚሊዮን መንገደኞች የማስተናገድ አቅም እንደሚኖረው የጠቆሙት አቶ ወርቅነህ የኤርፖርቱ ግንባታ ከታላቁ የኢትዮጵያ ዳሴ ግድብ ግንባታ ቀጥሎ ሁለተኛው ግዙፍ ፕሮጀክት እንደሚሆን ተናግረዋል። የአዲሱ ኤርፖርት ግንባታ የአውሮፕላን መንደርደሪያና የመንገደኞች ማስተናገጃ ተርሚናል ግንባታ ብቻ የሚያካትት ሳይሆን ከኤርፖርቱ ጋር ራሱን የቻለ ከተማ እንደሚመሰረት ለማወቅ ተችሏል። የኤርፖርት ከተማው ዓለም አቀፍ ደረጃውን የጠበቁ ሆስፒታሎች፣ የመገበያያ ማዕከላት፣ የቢሮ ህንጻዎችና ሌሎች ተጓዳኝ አገልግሎቶች የሚሰጡ ማዕከላት እንደሚያካትት ለመረዳት ተችሏል። የኢትዮጵያ ኤርፖርቶች ድርጅት የዚህን ግዙፍ ዓለም አቀፍ ኤርፖርት ግንባታ ጥናት የሚያካሂድ ADPI የተሰኘ የፈረንሳይ ኩባንያ ቀጥሯል። ADPI ላለፈው አንድ አመት የቦታ መረጣና የኤርፖርት ማስተር ፕላን ጥናት ሲያካሂድ ቆይቷል። የኢትዮጵያ ኤርፖርቶች ድርጅት ዋና ስራ አስፈጻሚ አቶ ቴዎድሮስ ዳዊት በተለይ ለሪፖርተር እንደገለጹት የፈረንሳዩ አማካሪ ኩባንያ ለኤርፖርቱ ግንባታ ምቹ የሆኑ 8 ቦታዎች መርጦ ነበር። ከነዚህ 8 ቦታዎች መካከል 3 አማራጭ ቦታዎች ቀርበዋል። ለግንባታ የታጩት 3ቱ ቦታዎች አቃቂ ከተማ አቅራቢያ የሚገኝ አቡሴራ የተባለ ስፍራ፣ ሞጆ ከተማ አቅራቢያ ዓለም ጤና አካባቢና ጅማ መንገድ ላይ ተጂ ከተማ አቅራቢያ የሚገኙ ናቸው። የቦታ መረጣ ጥናት የሚያካሄደው ADPI ሪፖርቱን በቅርቡ ለኢትዮጵያ ኤርፖርቶች ድርጅት ማቅረቡን የኤርፖርቶች ድርጅት ኩባንያ ያቀረበውን ሪፖርት ገምግሞ ለትራንስፖርት ሚኒስቴር ማቅረቡን አቶ ቴድሮስ ተናግረዋል። ሚኒስቴሩ ሪፖርቱን በሚገባ ከገመገመ በኋላ ከባለድርሻ አካላት ጋር በቂ ውይይት እንደሚያካሄድ ያስረዱት አቶ ቴድሮስ መንግስት የቀረቡትን አማራጮች ገምግሞ በአንድ ወር ጊዜ ውስጥ ውሳኔ ያሳልፋል ተብሎ እንደሚጠበቅ ተናግረዋል። አዲስ የሚገነባው ግዙፍ ዓለም አቀፍ ኤርፖርት በአመት ከ100 ሚሊዮን በላይ መንገደኞች የማስተናገድ አቅም ይኖረዋል ተብሏል። ይህም በአሁኑ ወቅት የዱባይና የለንደን ሄትሮ ኤርፖርቶች ካላቸው አቅም ጋር የተስተካከለ ያደርገዋል። ኤርፖርቱ 4 የአውሮፕላን መንደርደሪያዎችና የተለያዩ ተርሚናሎች ይኖሩታል። የኤርፖርቱ ግንባታ ደረጃ በደረጃ የሚገነባ ሲሆን ሙሉ በሙሉ ግንባታውን ለማጠናቀቅ 10 ዓመት እንደሚፈጅ ለመረዳት ተችሏል። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።